መዝሙር 137 በቅንፍ 138 የዳዊት መዝሙር። አቤቱ በፍጹም ልብ ያመሰግንሃለሁ፣ ያፌን ነገር ሰምተኸኛልና በመላእክት ፊት እዘምርልሃለሁ። ወደ ቅዱስ መቅደስህ ሰግዳለሁ፣ ስለ ምሕረትህና ስለ እውነትህ ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና በጠራሁህ ቀን በፍጥነት አድምጠኝ። ነፍሴን በኃይልህ በብዙ አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና። በእግዚአብሔርም መንገድ ይዘምራሉ፣ የእግዚአብሔር ክብር ታላቅ ነውና፣ እግዚአብሔር ከፍ ያለ ነውና። ወደ ችግረኞችም ይመለከታልና፣ ትዕቢተኞችንም ከሩቁ ያውቃል። በመከራ መካከል እንኳ ብሄድ አንተ ሕያው ታደርገኛለህ። በጠላቶቼ ቁጣ ላይ እጆቼን ትዘረጋለህ፣ ቀኝህም ታድነኛለች። እግዚአብሔር ብድራትን ይመልስልኛል። አቤቱ ምሕረትህ ለዘላለም ነው። አቤቱ የእጅህን ሥራ ቸል አትበል። Psalm 138, a psalm of David. I will praise thee with my whole heart. Before the gods will I sing praise unto thee. I will worship toward thy holy temple, and praise thy name for thy loving kindness, and for thy truth. For thou hast magnified thy word above all thy name. In the day when I cried, thou answeredst me, and strengthenedst me with strength in my soul. All the kings of the earth shall praise thee, O Lord, when they hear the words of thy mouth. Yea, they shall sing in the ways of the Lord, for great is the glory of the Lord. Though the Lord be high, yet hath he respect unto the lowly. But the proud he knoweth afar off. Though I walk in the midst of trouble, thou wilt revive me. Thou shalt stretch forth thine hand against the wrath of mine enemies, and thy right hand shall save me. The Lord will perfect that which concerneth me. Thy mercy, O Lord, endureth forever. Forsake not the works of thine own hands. Mazmur 137 በቅንፍ 138 የዳዊት መዝሙር። አቤቱ በፍጹም ልብ ያመሰግንሃለሁ፣ ያፌን ነገር ሰምተኸኛልና በመላእክት ፊት እዘምርልሃለሁ። ወደ ቅዱስ መቅደስህ ሰግዳለሁ፣ ስለ ምሕረትህና ስለ እውነትህ ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና በጠራሁህ ቀን በፍጥነት አድምጠኝ። ነፍሴን በኃይልህ በብዙ አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና። በእግዚአብሔርም መንገድ ይዘምራሉ፣ የእግዚአብሔር ክብር ታላቅ ነውና፣ እግዚአብሔር ከፍ ያለ ነውና። ወደ ችግረኞችም ይመለከታልና፣ ትዕቢተኞችንም ከሩቁ ያውቃል። በመከራ መካከል እንኳ ብሄድ አንተ ሕያው ታደርገኛለህ። በጠላቶቼ ቁጣ ላይ እጆቼን ትዘረጋለህ፣ ቀኝህም ታድነኛለች። እግዚአብሔር ብድራትን ይመልስልኛል። አቤቱ ምሕረትህ ለዘላለም ነው። አቤቱ የእጅህን ሥራ ቸል አትበል።